ሁላችንም የምናውቀው በእውቀቱ ስዩም በተለያዩ ጽሑፎቹ ይታወቃል። አሁን ደግሞ ለምርመራ ወይም ደግሞ ለኮቪድ ምርመራ የሄደበትንና የገጠመውን ነገር እንዲያድርጌ አቀረብኩላችሁ። አይድሌ ይላል ርዕሱ። ትናንት የኮቪድ-19 ምርመራ ቀጠሮ ነበረኝ። ምርመራው ከባድ እንደሆነ የገመትኩት ሁለት ነርሶች እንደሚገረዝ ጎረምሳ እግሬንና እጄን ጠፍንገው ሲይዙኝ ነው። ዶክተሩ አፍንጫዬ ውስጥ የአንመቴን ዋሽንት የሚያክል ነገር መሰገብኝ። አይ ፈረንጆች አንጎላችንን በስትሮ ይመጡና አይኪዋቸው ትንሽ ነው ይሉናል። ተመርምረው በኋላ ለምርመራ ያነሳሳህ ምንድን ነው ሲል ጠየቀኝ ዶክተሩ። ምልክት አይቼ ነው አልኩት። ምን አይነት ምልክት? አፍንጫዬ አያሸትም። ሌላስ? ሌላ የለም። አፍንጫህ እንደማያሸት በምን አወቅ? አለኝ ዶክተሩ። እኔም ትናንትና ሉባንጃ አጭሼ ነበር፣ የጭሱ መልክ እንጂ መዓዛው አልደረሰኝም አልኩት። ዶክተሩ ማስታወሻው ላይ ሞነጫጨው ሲያበቃ፣ ይሄ በአንተ ዕድሜ ላይ የሚያጋጥም ነገር ነው። በአፍንጫህ ውስጥ የሚገኘው ታህታይ ሰር የተባለው ክፍል ይመለጣል። እናም ከዚህ በኋላ ማሽተት አልችልም ማለት ነው? አይ የጎማ ጭስ፣ የፈነዳ ሽንት ቤት፣ የሾቀ ካልሲ፣ የሞተ አይጥና የመሳሰለውን ነገር ማሽተት ችሎታ እስከ ዕለተ ሞት ድረስ ይቀጥላል። የአበባ የዕጣንና የሽቶ መዓዛን ግን አፍንጫህ ላይ ነጥሮ ይመለሳል። የአፈር ሽታስ? የመቃብር አፈር ከሆነ ይሸታል። ትንሽ ከታዘብኩት በኋላ ችግሩ ግን በሕክምና አይስተካከልም የሚል ጥያቄ አስከተልኩ። ከሁለት ወር በኋላ ከመጣህ እንደ መነጽር ያለ ነገር እንገጥምልሃለን። አስተማማኝ ነው? አይ ስታስነጥስ ይወልቃል፣ ቢሆንም ከባዶ ይሻላል። እኔም ተሰናብቼ ልወጣ ስል ቤት ውስጥ ዕጣን በምን አይነት ዕቃ ነው የምታጨሰው ሲል ጠየቀኝ። እንዴት ያለ ጥያቄ ነው! በፒፓ እንድለው ፈልጎ ነው እንዴ ብዬ ለራሴ አጉረመረምኩ። ከዛም ከሀገር ቤት ያመጣሁት ቆንጆ ገል አለኝ ዶክተር። በነገራችን ላይ ገል የሚለውን ቃል ለመግለጽ ኤፒስ ኦፍ ብሮክን ቬዝ የሚለውን ቃል ነው የተጠቀምኩት። ዶክተሩ የተገረመ መሰለ። ከዚያ አድራሻዬንና ስልኬን እንደገና ጠርቶ ሲያበቃ እንዲህ አለ። አንተንና ጎረቤትህን ከኮሮና በላይ የሚያሰጋችሁ የእሳት አደጋ ነው። ለማንኛውም ሰሞኑን ፖሊስ መጥቶ ቤት ቢያንኳኳ አትደንግጥ አለና አረፈው። መልካም ውሎ። ይህንን ይመስላል ወንዴ ነ